ይገርም በባለሙያ ነው የተሰራው። አሁን ይሄ ይሞላል። አሁን በቀን በቀን አሁን እዛ ደግሞ የውሎ ዋናው እንትን ከዛ ወደዚህ ነው የሚመጣ። የምን ጸበል ነው ይሄ? ይህንን ሰርታችኋል። የሚቀጥለው ስራ ምንድን ነው? የተለየ አሰራር። በጣም በጣም እናመሰግናለን። አሁን ሰው እንደ ልቡ እዚህ እየተጠመቀ ነው። የሚቀጥለው ስራ ምንድን ነው? አዎ አሁን ያስኪያልቅ ድረስ እዚህ በተራ ነው የሚገቡት አይደለ? እዛው በጣም በጣም የሚገርም ነው። ዳንሽ የለል በሉ ነው መስሎኝ። እሺ አንቺስ ምንድን ነው የገጠመሽ? እሺ ምንድን ነው ምክንያቱ ትያለሽ? የአቡነ ተክለ ሃይማኖት ተአምር ይገለጥ ዘንድ ነው። ክብር ለሱ ይሁን። አመስግኑትስ ምን ነበር ጭንቀቶች? አቡነ ተክለ ሃይማኖት ልጄን ይዤ ለእህቴ ምስክርነት መጥቼ እርሶ ጋር ደጅ መጥቼ ስትመለስ ልጄ እንዴት ትሆናለች እርሶ እያሉ አባቴ ስብዬ መጥቼ ልጄ ከጓደኞች ነት ምትወደው እንዴት እያሳቸው ጋር ለቅስ ነበር። በጣም በደብረ ቢታንያ አቡነ ተክለ ሃይማኖት ተፈውሳቸዋል። አመስግኑ። እሺ አንቺስ? እኔ የዛሬ ወር ለእህቴ ከካንሰር ድና ለመመስከር በመጣንበት ሁላችንም እንደገና ሰዋቴ ደግሞ በታግሯ ተይዞ ምናምን መራመዳትኳት ድጋሚ አሩ ተክልዬ እህቴን እንደማሩልኝ እሷንም እህቴን ከማሩልኝ ለደጁ ምስክርነት እንሰጣለን ብለን መጣን። እህታችን እሷም ደህና ሆና ክብር ለመድኃኔዓለም። እግዚአብሔር ያደረገላችሁን ተናግራችኋል። እልል በሉና መስግን። ክብር ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ማዛ ሰናይ ሃይማኖት ማዛ ሰናይ ማዛ ሰናይ ሰናይ ማዛ ሰናይ ሰናይ ማዛ ሰናይ ሰናይ ማዛ ሰናይ ሌሎች ጸበላት ሁሉ መውጣት እንደዚህ መውጣት ያለባቸው ለእኛ ድህነት። አሁን የወጣው የትኛው ጠበል ነው? የማን ጠበል ነው? አሁን የአቡነ አረጋዊ ነው የወጣው። የአቡነ አረጋዊ ነው የወጣው። አሁን ቀጥሎ የተክለ ሃይማኖት አለ፣ የቅዱስ ገብርኤል አለ፣ ሌሎችም ጸበላት አሉ። እንደዚሁ የአርሴማም ሁሉ አሉ። አሁን ግን ዝሮ ግን ያው ዝሮ አዳኙ እግዚአብሔር ስሙ ነው የሚያድ ነው። የእግዚአብሔር ስም ስንጠራ ነው በነፍስም በስጋ የምንድ ነው። ይሄንን ስም ደግሞ ለማን ሰጥቷል? ለቅዱሳኑ
ለቅዱሳን ሰጣቸዋል የነሱ ስም የእግዚአብሔር ስም ሆኗል ስለዚህ የነሱ ስም ሲነሳ ሰው ይፈወሳል አሁን በዚህ ምክንያት ጸበሉ የጋራ መንፈስ ቅዱስ ያለበት ሁሉንም አንድ የሚያደርግ መንፈስ ቅዱስ ያለበት ስለሆነ ጸበሉ የተወሰነ ነገር አንድ ላይ አዋህደን ሁሉም አንድ ላይ በተጋርቶ ጸበሉ አገልግሎት እንዲሰጥ እየተደረገ ነው። እንግዲህ እግዚአብሔር በቸርነቱ ይጠብቀን። የቅዱሳን በረከት፣ የአውነት ተክለ ሃይማኖት፣ የክርስቶስ ሰምራ በረከት ረድኤት ያሳድርብን። የዕለቱ ትምህርት የተሰጠው በሊቀ ትጉሃን ገብረ መስቀል ይሄ ነው። እግዚአብሔር አምላካችን ሁላችንም ልቦና ይስጠን፣ ሀገራችን ሰላም ያድርግልን፣ በቸርነቱ ይጠብቀን። እግዚአብሔር ለዚህ ዓመት ለዚህ ጊዜ ስላደረሰን ክብርና ምስጋና ለስሙ ይሁን። አባታችን ሆይ ብለን ጸልይ። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ሁሉ ይቅር በለን እኛን የበደሉንን እንደምንም አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነን፣ በሥጋሽም ድንግል ነን። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረት ይፍቱ። እግዚአብሔር ይፍታ።